እሺ፣ ስሜ ማማሩ ልንገር መኮንን እባላለሁ። የምኖር ደንበጫ ወረዳ ጨረቃ ቀበሌ 01 አካባቢ የምኖር አምስተኛ መንጃ ፍቃድ አለኝ በመኪና ነበር ሀሳቤ። ግን ብዙ ጊዜ አየሁትኝ፣ ያው መኪና ብዙም ስላስደስተኝ ልማት ከአመት ሁለት ሶስት የሚዘምርበት ቦታ ስላለ ይሄ እናቴ አባቴ ቦታ ነው። ተጠቀሙበት ስራ ይነሱ መጥቼ ወደ ስራ ይሄ ይሻላል በሚል እዚህ ገብቻለሁ። ሌላው እያለማን የነበረ ችግር እያለማን የሚገጥመን ችግር ያው አንዳንዴ በተፈጥሮ ጉዳይ የሚያጋጥመን አለ። ያው አንዳንዴ ደግሞ በእንትን በግብርና ለምሳሌ በማዳበሪያ አቅርቦት ላይ ወይም በዘር አቅርቦት ላይ ይህ 666 የሚባል ዘር አሪፍ ዘር ነው ለኛ 660 የሚባለው እሱ ረጅም ስለሆነ እሱኛውን ስንዘራ ለእኛ ውጤታማ ነው። ሽጉጡ ምናምን ረጃጅም ስለሆነ ለገበያ አሪፍ ነው። ያንን ዘር ካላረግነው ግን አጭር ነው የሚሆን ብዙውን ጊዜ ገበያው ላይ ብዙም ተፈላጊ አይደለም። በቆሎ ዘር ማለት ነው። ያን ብዙ ጊዜ አቅርቦት ችግር አለ። ማዳበሪያ ቀደም ከጅጋ ምናምን ሌላ ቦታ እየተዘዋወርን ነበር እያጸፍና መጣ ደንበጫ እናጽፋ ያ ደግሞ በጅጋ አየር ነበር ራሳችን ምንገዛ። ሌላ በአትክልት ላይ በተፈጥሮ ምናልባት ውርጭ ምናምን አንዳንዴ እየጎዳን ያለ። ሌላ ጎመን ላይም ተባዮች ምናምን ይፈጠራሉ። ታረቀ ድንበር ባለ ምን ወደ ጨርቃ ውስጥ ነው ከተማ በአንድ አመት ውስጥ ያው ሁለት ጊዜ ሰብል ነው የምንጠቀም። ያው በመጠኑ 50 ሺህ ያገኛለን። ችግር ያው የዘር እና ያው እንግዲህ ገበያ ላይ እንደዚህ አንዳንድ ደላላ ተባይ ይገባብን ደስ ይል ነበር። ወርቅና አባዋ ባላለሁኝ የአንጎቴ ደገራ ቀበሌ የሰብል ልማት ባለሙያ ነኝ። ወይም በመዚህ መስኖ ልማት ወቅት ለመልማት የታቀደ የነበረው በነባር 194.4 ሄክታር ነው። በአዲስ ወደ 12 ሄክታር የሚሆን እቅድ ነበረ። ሁሉም ነባርም አዲስም ሆኖ ወደ 206 ሄክታር አለን። ቅድም ሲገልጹት እንደነበረ የግብዓት እጥረት ያሉት ያው በመኸር የሰብል ወቅት የነበረው ነው እንጂ የግብዓት እጥረት ኤንፒኤስ ዩሪያ የነበረ እጥረት በዛን ወቅት እጥረት ነበረ። በመስኖ ልማቱ ግን እጥረት የለም ነበረ። ነገር ግን እንደ እጥረት እኛ የምናስቀምጠው አርሶ አደሩም እስካሁን ድረስ እያነሳው ያለ የዘር እጥረት አለ፣ የአትክልት ዘሮች እጥረት አለ። በዩኒዮናችን በአቀራቢያችን የህብረት ስራ ማህበር ይቅረብልን፣ የሚመጣውም ከሌላ ቦታ ሄደን የምናመጣው ዘር የጥራት የመብቀል ችግር ስላለበት እሱ ቢቀርብልን የሚል ነገር አርሶ አደሮችም ያነሱታል። እኛም ወደ ላይ አካል እየገፋ ነው ያለ ነው ተግባር ነው የሚሰጠን ምላሽ በአቃራቢ ባለው የህብረት ስራ ዩኒየን ያው በቀጣይ አመት አርሶ አደሩ በቅርብ እንዲያገኝ እናደርጋለን የሚባል ነው ምላሽ የምንሰጠውና እንግዲህ ውጤቱን ቀጣይ አመት የምናየው ይሆናል። በዘንድሮ አመት ይህን ምላሽ ነው እንግዲህ ከላይ ያሉት አካላቶች እየተሰጠን ያለው ምላሽ። በቀጣይ የመስኖ ልማት ወቅት አርሶ አደሩ በአቃራቢው ባለው የህብረት ስራ ማህበር የአትክልት ዘር ቢቀርብላቸው ለአርሶ አደሮቹ ጥሩ ውጤት ያገኛሉ ብዬ አስባለሁ። ይህን የሚመለከተው አካል ይህን ችግር ቀጣይ ቢፈታላቸው የሚል መልእክት ነው ለማስተላለፍ እንፈልገው። ባለልኝ አበበ እባላለሁ። የመስኖ አግሮኖሚስት ባለሙያ ነኝ። እሺ፣ በ2011-2012 ዓ.ም በአንደኛ ዙር መስኖ ለመልማት የታቀደ 1665.94 ሄክታር ታቅዷል። ከዚህ ውስጥ ወደ ክንውኑ ስንሄድ ነባር መስኖ ላይ ወደ 1459.9 ተከናውኗል። በዚህ የተሳተፉ አርሶ አደሮች ወደ 61 ወንድ 61 ሴት 6 በድምሩ 67 አርሶ አደሮች በመስኖ ተሳትፈዋል። በጥቅሉ በወረዳችን በዚህ አመት የተከናወነ ወደ 1598.9 ሄክታር በነባርና በአዲስ መስኖ የተከናወነ እንደሆነ በተለያዩ የሰብል አይነቶች ቋሚ ሰብል አለ፣ አዝርት አለ፣ አትክልቶች አሉ። በተለያየ መንገድ በዚህ የለማ እንደሆነ ብያዝ የሚል ነገር አለ። ከዚህ ከዘር አቅርቦት ጋር ተያይዞ የተለያዩ ድርጅቶች ማቅረብ ስለማይችሉ ትክክል ነው፣ አርሶ አደሮችም ሙያተኞች የሚያነሱት ተገቢ ስለሆነ ምክንያቱም በተደጋጋሚ ይጠይቀናል። ክልሉም በአካል መጥቶ በዓል ሲያከብር ሳዙሪ ላይ ተዞን ተወረዳ እስከ ክልል ድረስ ያለ ኃላፊዎች ሁሉም ቁጭ ብለው ይህ ሀሳብ ቀርቦ አርሶ አደሮች አቀረቡ፣ ሙያተኛው አቀረበ፣ የወረዳ ሙያተኛ አቀረበ፣ የወረዳ ኃላፊ አቀረበ። በበነጋውን ከፍታለን እዚህ የጨረቃ ላይ ከፍተን ለሁሉም እናዳርሳለን ብሎ የክልሉ የማህበራት ኃላፊ እንኳን ያንን ለመክፈት ቀርቶ ስልክ ስንደውል እንኳን ማንሳት ያቆምበት ሁኔታ ነገም ከነገ በኋላም ይፈታል ተብሎ አይታሰብም። መንግስት እንደ ማዳበሪያው ከቻለ ማህበራት ላይ ቀርቦ ከተሸጠው የዘር ሽያጩ ካለቀ በኋላ የመስኖ ዘሩ የሚሸጥበት ጊዜው ካለቀ በኋላ ዘሩን አንስቶ የሚወስድበት ልክ እንደ በቆሎ ምርት ዘር እንደሚያቀርቡ የተለያዩ ድርጅቶች ቢያቀርቡት የተሻለ ነው የሚሆን። ከዚህ ውጭ ግን አርሶ አደሩ የሚያነሳው ኮምፕሌን ትክክልም ስለሆነ ስለዚህ በዚህ መንገድ ሙያተኛውን ሁሌም ተስራ ውጭ የሚያደርገው እንዲህ አይነት አሰራሮች ናቸው። እኛም ስንሄድ ምን ዘር አታመጡ ምን ታደርጉልናላችሁ የሚል አስተሳሰብ ነው ያለ። ስለዚህ ከዚህ አንጻር
እንዲህ አይነት ክፍተት አለ። በተቻለ መጠን ግን እንደኛ እንደሞያ ደግሞ ማርቆስም ነጋዴዎች አሉ እየደወል ወደ ባህር ዳርም አሉ እነሱን እያደዋውል እያገናኘን በዚያ መንገድ እንዲጠቀሙ ያደረግንበት አለ። የሽንኩርት ዘር አለ፣ የጥቅል ጎመን ዘር አለ። በተለያየ መንገድ ይሄ እየተሰራ ነው የነበረ። እንደ አቅርቦት ግን እንደ መንግስት ግን የታሰበበት ሁኔታ ስለሌለ ያልተነሳበት ጊዜ ስለሌለ እና ከዚህ አንጻር ክፍተቷ አለ ትክክል ነው የሚል ነገር ነው የሚኖርኝ እንደኔ። እና መፈታት አልቻለም ትክክል ነው። በስልክ ብቻ ሳይሆን በአካልም መጥቶ በአካል ተገናኝተን ቁጭ ብሎ ሁሉም የዞን አስተዳዳሪ፣ የወረዳ አስተዳዳሪ፣ የወረዳ ሙያተኛ፣ የዞን ሙያተኛ፣ የክልል ሙያተኛ ባለበት ኃላፊዎች ቁመው ለአርሶ አደሩ የተናገሩበት ሁኔታ አለ። ያን አሳውቀናል። ከዚያ ውጭ ደግሞ ዩኒየን ላይ ያለ የተወከለ ተባለ ዩኒየን ላይ ያሳውቅ የሚያቀርብ የለም። ስለዚህ ከዚህ በላይ ምንም ማድረግ አንችልም። እኛዋል ይህን ያለን አቅም በየጊዜው እርግጥ ሙያተኛ መሰልቸት የለበትም መጎትጎትን ያለብን እየጎተጎትን ነው።